ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ እኔ ነጻነት ነኝ ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ለዛሬ የሚሆነው እንግዲህ ጨጨብሳ ነው ቆንጆ አርገን እንሰራለን አብራችን ቆዩ እዚህ ጋር እንግዲህ እንደምታዩት ጨጨብሳ ለመስራት የሚያስፈልገኝ ምግቦች አሉ እዚህ ጋር ዱቄት አለኝ ኦሬዲ የተነፋ ዱቄት ነው ያለኝ ቅቤ የተነጠረ በርበሬ ጨው ሚጥሚጣና ውሃ ነው ያለኝ አሁን እንግዲህ በጣም ቆንጆ አርገን እንሰራለን ሌላ ምንም የሚያስፈልግ ነገር የለም ውሃው ግን ሩም ቴምፕሬቸር መሆን አለበት እንግዲህ መጀመሪያ ስጀምር ጨውና ዱቄቱን አንድ ላይ አቀላቅለዋለሁ ከዛ እንግዲህ ውሃ እየጨመርኩ ማብካት ነው ማለት ነው እኔ እንግዲህ እንቁላል መምቻ የተጠቀምኩት ቀጠን ያለ ቴክስቸር ነው የፈለኩት ቂጣውን ስጋግረው ሊጡ ቀጠን ብሎ ፈሰስ እንዲል ስለፈለኩ ነው እናንተ ግን እንደዛ ማትፈልጉ ከሆነ ወፈር አድርጋችሁ በእጃችሁ በመጠፍጠፍም ቂጣው መጋገር ይችላል ማለት ነው እና እንደ ምርጫችሁ ነው እኔ እንደዛ ነው የመረጥኩት እዚህ ጋር የተጠቀምኩት ነጭን ዱቄት ነው እናንተ ከፈልጋችሁ ሆል ዊት ወይም ደግሞ ጤፍ መጠቀም ትችላላችሁ በጤፍም የሚሰራው ጨጨብሳ በጣም ይጣፍጣል ቆንጆ ነው እኔ ግን ለዛሬ ይሄንን የተጠቀምኩት እንደምታዩት ቆንጆ ሆኖ እኔ ልክ እንደ ክሬፕስ ወይም ደግሞ ፓንኬክ የሆነ አይነት ቴክስቸር ሞር ወደ ክሬፕስ የሚያደላ ቴክስቸር ነው እንዲሰጠኝ የፈለኩት እና ለዛ ነው ቀጠን ያደረኩት ማለት ነው እንግዲህ እንደምታዩት በቅቶታል አሁን እዚህ ጋር መጥበሻዬን አግየዋለሁ እዛ ላይ ደግሞ ትንሽ ኦይል ስፕሬይ አደረኩበት ያው ቂጡ እንዳይዝ ማለት ነው እርግጥ ነን ስቲክ ፓን ያዘጋጀሁት ወይም ደግሞ ምጣድ በምጣድም መጠቀም ትችላላችሁ ምጣድ ከሌላችሁም እንደዚህ በመጥበሻ መጠቀም ይቻላል ማለት ነው እየከደንን እንግዲህ ሳቱን ዝቅ አድርጌ እኔ ቀስ ብዬ ነው ያበሰልኩት ያለሁት ግልብልብ ብሎ ውስጡ ሳይበስል ከላይ ብቻ እንዲበስል አልፈለኩም ቀስ ብሎ ውስጡም እሳቱ እየገባ ከውስጥም ከውጭም በደንብ እንዲበስል ስለፈለኩ ቀስ አድርጌ ነው ያበሰልኩት ያለሁት ማለት ነው እና ያው እንደምታዩት እንደዚህ ቆንጆ ሆኖ እየበሰለ ነው ቀስ ብሎ ያገላበጥን በዚህም በግራም በቀኝም በደንብ ያገላበጥን ማብሰል ነው አሁን እንደምታዩት እንግዲህ ያው ቆንጆ ሆኖ ከለሩ የሚያምር ውስጡን በደንብ በስሎ ሆኗል ማለት ነው ሁለተኛውንም ልክ እንደዚሁ አሰስኩትና ኦይል ስፕሬይ አደረኩ ድጋሚ ከዛ ያው አንድ አይነት ነገር ነው ቅድም እንዳደረኩት ሊጡን አርጌ እንትን ማለት ነው በእጅም ከተፈለገ በእጅም ማዞር ይቻላል ማለት ነው እንደዚህ ቀስ ብሎ ሲበስል ቆንጆ ነው ሳቱ በደንብ ወደ ውስጥ ይገባልና ቅሬታ አይመጣም ነው ያልበሰረ ጥሬ እንዳይሆን ማለት ነው እዚህ ጋር እንግዲህ ተመሳሳይ ነገር ስለሆነ ፈጠን ያደረኩት ነው እንደዚህ የሚያምር ሆኖ ደርሶልኛል ማለት ነው በቃ ቆንጆ ሆኖ የምፈልገውን አይነት ቂጣ ሆኖልኛል በተመሳሳይ መልኩ እንደዚህ ያደረኩ ሁሉንም ጋገርኩኝ እንደምታዩት ቂጣዬ በጣም የሚጣፍጥ ቆንጆ የሚያምር ልስልስ ያለ ሆኖ ደረሰልኝ ማለት ነው እንግዲህ ጨጨብሳውን መስራት እንጀምራለን እዚህ ጋር ቅቤ በርበሬና ሚጥሚጣ አለኝ እነሱን በመጠቀም ቆንጆ የሆነ ጨጨብሳ እንሰራለን ማለት ነው እዚህ ጋር እንግዲህ እኔ የቆራረጥኩት ቆራረስኩት ነው በትንሹ እናንተ በቢላ መክተፍ ይቻላል እንደዚህ ግን ቆንጆ ይመስለኛል እንደዚህ ያደረኩት ነው
ይሄንን በትንሹ ቁርስርስ ስናደርገው በኋላ ለማሸት ብዙ አንቸገርም ከፍ ከፍ ሲል ትንሽ ማሸት ብዙ ስለሚጠይቅ አነስ ባደረግነው ሰዓት ግን እንትን ይላል ያፈጥናል ማለት ነው ፕሮሰሱ እንዲፈጥን ይረዳል ማለት ነው እና እንግዲህ ይሄንን ያው ፈጠን አድርጌ እንዳይሰለቻችሁ እቆራረሰዋለሁ ማለት ነው እዚህ አጋጣሚ እንግዲህ ለዚህ ቻናል አዲስ የሆናችሁ ወደ ነፂ ሊቪንግ ቻናል እንኳን በሰላም መጣችሁ እያልኩኝ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ ነባሮችም ደግሞ እስካሁን አብራችሁኝ ስለነበራችሁ ምስጋናዬ ከልብ የመነጨ ነው አሁንም እንደ ሁሉ ጊዜው አብሮነታችሁ አይለየን ሼር ኮሜንት ላይክ እና ሰብስክራይብ ማድረጋችሁን አትርሱ እዚህ ጋር እንግዲህ ይሄው እንደምታዩት ቆንጆ ሆኖ ቆራርሻለሁ አሁን እንግዲህ ቅቤን እየጨመርኩኝ ማሸት ጀምራለሁ ማለት ነው እዚህ ጋር እንግዲህ በእጃችሁ መቀላቀል ለማትፈልጉ ሰዎች ጓንት መጠቀም ይቻላል ወይም ደግሞ ያው እንደ ምርጫችሁ ግን ግዴታ መታሸት አለበት ካልታሸ አይጣፍጥም ጨጨብሳ መታሸት በጣም ይፈልጋልና በጣም መታሸት አለበት እንደዚህ እንግዲህ ያው ከለሩን ደግሞ እናንተ በርበሬና ሚጥሚጣውን እናንተ ትመጥናላችሁ አንዳንድ ሰው በርበሬ ብቻ ነው መጠቀም ይፈልገው እኔ ግን ሁለቱን ሰቀላቅለው ደስ የሚል ጣዕም ይሰጠኛል እና ወደዋለሁ እናንተ ማትፈልጉ ከሆነ ሚጥሚጣውን መተው ይቻላል ማለት ነው ግን ብትቀላቀሉት በጣም ደስ ይላል ቆንጆ ቴስት ነው የሚኖረው ትንሽ በርበሬውን በዛርግ ያለው እኔ እንደዛ ስለፈለኩኝ እናንተ አነስ መጠኑን እንግዲህ እንደ ቴስታችሁ እንደ እናንተ ቴስት ቃጠል የሚያረክ ከፈልጋችሁ ሞቅ ከዚህ ሞቅ ማድረግ ይቻላል አነስ ማድረግ ይቻላል ይሄ የራሴ ቴስት ምርጫ ነው እኔ እንግዲህ እንደዚህ አርጌ በደንብ ያሻውት ነው እውነቱን ለመናገር ከለሩ ራሱ በጣም ያምራል ሽታው አሁኑኑ ኦሬዲ በቃ ብሉኝ እያለ ነው የቅቤው የቅመሙ ሽታ በጣም ደስ ይላል ትንሽ ቅቤ ስላነሰኝ ጨመርኩበት ቅቤም ከዚህ በላይ መጨመር ከፈልጋችሁ ይቻላል ያው ጨጨብሳ ቅቤና መታሸት በጣም ይወዳል እንግዲህ እንደ ምርጫችሁ ነው እንግዲህ ያው ጨጨብሳ ሁሉ ቀን የምንበላው አይነት ቁርስ አይደለም ያው አንድ ጊዜ የምንመገበው አይነት ነው ሶና እንግዲህ እንደዚህ እሽት ያደረጋችሁ ስሩት ላለው በጣም ነው የሚጣፍጠው እና እስቲ እናየዋለን ምን እንደሚመስል እንግዲህ ልቅመሰው በጣም ቆንጆ ቴስት ሰጥቶታል እንግዲህ ጨጨብሳዬ በዚህ መንገድ ደርሷል ቆንጆዬ ሻይ ማፍልቻለሁ በቅመም ያበሻ ሻይ እኔ በሻይ በጣም ደስ ይለኛል እና እንደዚህ የሚያምር ቆንጆ ጨጨብሳ በአጭር ደቂቃ ሰራን ማለት ነው እንደምትወዱት ተስፋ አደርጋለሁ እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ thank you so much bye